ሽሪያ ተርጓሚ ጌታቸው ገብሬ ተራኪዎች ሽመልስ አብራ ጆሮና ባዩሻ ለማየው እኔ አለሁት ገንዘቡን ጠይቅ እንደ ተረዳሁት ምስክሮቹን ነገሩ አለ ልክ ነው ግን አሁን እኔን ነገር አታድርግ ወደ እነዛ አሰቃቂ ጨለማ ገቦች በቀጥታ መልሰው ሊያስገቡ ወይም ሊገድሉ እንኳን ችሎታ አላቸው እነዚያ የወርቅ መሐለቆች አንድ መጠነኛ ቅርስ ናቸው ሰይጣንን እንዲፈታተነን ማድረግ የለብንም ሉሎች እንደዚሁ ጠቃሚ ናቸው ስለ እነሱ የሆነ ላብስብበት ይገባል ከኔ ጋር ማምለት ከፈለገና ስለ ሁኔታውም የሚያውቀው ቅድ ካለ ጥቁን ጠየቅኩት ገና ከውጡኑ ቆዳው ገረጣ ሰውዬ ስለ ሁኔታው ትንሽ እንኳን አታስብም ከተሳሳትን አዝጋሚ ሞት ማለት ነው እኮ ራስም ቀምሰው ነበር በራንኳላን ወደ መሰለ ሌላ ቦታ እስክትደርስ ድረስ ታገስ እዚህ መሞከር ራስን በራስ መግደል ነው ለመሞት ትፈልጋለህ እንዴ እሺ እንግዲያው ረጋ በል እኛ የነበርንበትን የመሰለ ጨለማ ግን በመላ ኮሎምቢያ ውስጥ የለም ታዲያ ለምን ለዚህ አደጋ ትጋለጣለህ አዎ ግን እዚህ ግድግዳው አጭር ነው በላዩ ላይ ለመንጠላጠል በጣም ቀላል ይሆናል ሰውዬ ቀላልም ሆነ አልሆነ በእኔ አትተማመን አልሄድም አረዳህም ስለዚህ ጉዳይ መነጋገር እንኳን አልፈልግም ከዚያም አይኖቹ በጭንቀት እንደተሞሉ በተጨማሪ ጤነኛ አይደለህ በሳንታ ማርታ እንደዚህ መሰለ ነገር ማሰብ አብደ ነው አለ ይህን ተናገርና ጥሎኝ ሄደ ዘወትር ጠዋትና ከሰዓት በኋላ ወይኒ ቤት ውስጥ በከባድ ወንጀል እስር ላይ የሚገኙ ኮሎምቢያውያንን መከታተል ጀመርኩ በሁሉም ላይ የነፍስ ገዳይ ፊት ይታይባቸዋል ሆኖም ለአንድ ነገር ተርበት ባቾች ይመስላሉ እነዚያን ጨለማ ግንቦች ሰቁቃ በማሰብ ደንዝዘው ነበር ከአራት ወይም ከአምስት ቀን በፊት ከነሱ ውስጥ አንድ የሰው ድራጎን የመሰለ መልምያ ወጣው ግና ከዛ ከጨለማ ግንብ መለቀቁ ነበረ የቁመቱ መርዘም ከኔ በጣም የሚያስከነዳና ካይማን በመባል የሚጠራ ነበረ በጣም አደገኛ ሰው ለመሆኑ ዝነኛ ነበረ አነጋገርኩትና ሶስት ወይም አራት እርምጃዎች ያህል አብረን ከተጓዝን በኋላ በስፓኝ ቋንቋ ከኔ ጋር ማምለት ትፈልጋለህ ስል ጠየቅኩት ራሴ አንድ ሰይጣን መሰልኩትና ትኩር ብሎ ከተመለከተኝ በኋላ ወደ መጣውበት ተመልሼ እዚያው የመጨረሻ እንዲሆን ነው አልፈልግም አመሰግናለሁ እዚያ ተመልሼ ከምወርድ ይልቅ እናቴን መግደል መጣለሁ አለ የመጨረሻው ሙከራዬ ይኸው ሆነ ዳግመኛ ከማንም ሰው ጋር
ስለማምለጥ ፈጽሞ አልወያይም። በዛው ለት ከሰዓት በኋላ የወይኒ ቤት ዋና አዛዥ ባጠገቤ ሲያልፍ ቁም ብሎ ተመለከተኝና እንደበቀ አለ። ደና ነኝ ግን ይበልጥ ደና መሆነው ኒውዮርክ ማለቆችን ባገኘ ነበረ። ለምን? ምክንያቱም አንድ ጠበቃ ልገዛበት እችላለሁ። ከኔ ጋር ወደ ቢሮ ወሰደኝ። አንድ ሲጃራ አውጥቶ በጣም መናኛ የሚባል አይደለም አቀበለኝና አቀጣጠለልኝ። ነገሮች ቀስ በቀስ እየተሻሻሉ መጡ። ከእኔ ጋር ለመነጋገር በቂ የስፓኝ ቋንቋ ትችላለህ? በጣም ዝግ እያለን እንነጋገራለን። እሺ መልካም። የምትለው 26 የወርቅ መሀለቆች ይህን ለመሸጥ ፈልጋለሁ ነው? አይደለም፣ 36ቱን መሀለቆችን። እና ጠበቃ ልትገዛበት ነዋ? ግን እነዚህ መሀለቆች እንዳሉ የምናውቀው እኛ ሁለታችን ብቻ ነን እኮ። አይ አይደለንም። እኔን አስረውኝ የነበሩት 50 አለቃውና 5ቱ ሰዎች ለአንተ ከመሰጠቱ በፊት ከእኔ የወሰዳቸው ረዳት የወይኒ ቤቱ አዛዥ ጭምር ያውቃሉ። ከዛም በላይ የራሴም ቆንሲል አለ። መልካም። ብዙ ሰዎች ቢያውቁት ይሻላል። ስለሆነም ማንኛውም ነገር ግልጽ ሆኖ ይወጣል። ከፍተኛ ውለታ እንዳደረግኩልህ ታውቃለህ። አንዲት ቃል ትንፍሽ አላልኩም። አንተ ባለፍክባቸው ቦታዎች የወርቅ ማህለቅ ስርቆት ተካሂዶ እንደሆነ እንኳን ለመከታተል አልሞከርኩም። ግን ማድረግ ነበረብህ። አይሆንም፣ ለአንተ ስላለው አድርጌ የተሻለ ይሆናል። አመሰግናለሁ ጌታዬ። እርሱን እንዲሸጥልህ ትፈልጋለህ? አዎ። ምን ያህል? ለእያንዳንዱ 300 ፔሶ። አንተ ለሶስቱ ክፈሉኝ ያልከው ይህንን ዋጋ ነበረ። ላደረግኩልህ ውለታ ከእያንዳንዱ መሀለቅ 100 ፔሶ ትሰጠኛለህ። ምን ይመስልሃል? አይሆንም። በየጊዜው 10ቱን መሀለቆች መልስልኝ። እኔም ለእያንዳንዱ መሀለቅ በመቶ ፋንታ 200 ፔሶ ሰጠሃለሁ። ላደረክልኝ ሁሉ ይሄ መልሶ የሚክስ መሆን አለበት። ፈረሳዩ አንተ በጣም ሲበዛ ብልጥ ነህ። እኔ አንድ ምስኪን ኮሎምቢያዊ መኮንን ነኝ። ሞኝና ሰውን በጣም እማመን ነኝ። አንተ ጮሌ ነህ። ቀደም ብዬ እንዳልኩት በጣም በጣም ብልጥ ነህ። እሺ፣ እንግዲያው አንተ የተመጣጠነ ዋጋ አቅርብልኛ። ነገ ገዢውን እዚሁ ቢሮ ድረስ እንዲመጣ አድርጋለሁ። መሀለቆቹን ይመለከታል፣ ዋጋ ይቆርጣል። ከዛ
እኩል በኩል እንካፈላለን። ይኸው ብቻ ነው እንጂ ምንም ምርጫ አይኖርህም። ከወርቅ መሐለቆች ጋር ወደ ባራንኳላ ወዲያውኑ ልካለሁ። አለበለዚያ መሐለቆችህን ለምርመራ እዚሁ አቆያቸዋለሁ። አይሆንም፣ አሁን የምነግርህ የመጨረሻ አማራጭ ይሆናል። ሰውየው እዚህ ይመጣል፣ መሐለቆቹን ይመለከታል። ከ350 ፔሶ በላይ ያለው ማንኛውም ገንዘብ በሙሉ ላንተ ይሆናል። ገና ይበቃል፣ በዚህ ቃል ገባልሃለሁ። ግን ይህን ሁሉ ገንዘብ ወዴት ልታስቀምጠው ነው? ወዲያው ገንዘቡን ስትቀበል የቤልጅጉን ቆንሲል እዚህ እንዲመጣ ታደርግልኛለህ። ለጠበቃዬ እንዲከፍልልኝ ለሱ ሰጠዋለሁ። አይሆንም፣ አይሆንም፣ አይሆንም። ምስክሮች በፍጹም አልፈልግም። ይሄ አንተን አደጋ ላይ የሚጠላ አይሆንም እኮ። 36 መሐለቆችን ሰጥተኛል ብዬ አንድ መስመር ወረቀት ላይ እፈርማለሁ። ስምምነቱን መቀበሉ ይሻላል። ከኔ ጋር ግልጽ ከሆንክ አሁንም ገና ሌላ ውለታ አደርግልሃለሁ። ምንድን ነው? እመነኝ፣ ያም እንዳሁኑ ሁሉ ጥሩ ጠቀሜታ ይኖረዋል። እንዲያውም በዚያ ጊዜ እኩል በኩል እንካፈላለን። ምንድን ነው እስቲ ንገረኝ። አይሆንም፣ አሁን አይደለም፣ ነገ ብቻ። አንተ የተቻለን አድርግና በ11 ሰዓት ገንዘቤ በሰላም ቆንሲሎች ሲገባ ስለ ሁኔታው ነግረሃለሁ። ምልልሳችን ረጅም ነበር። በጣም ተደስቼ ወደ ግቢው ስመለስ ጓደኞቼ ቀደም ብለው ወደ ክፍላቸው ገብተዋል። ታዲያስ ምንድን እያደረግክ ነበር? ውይይቱን በሙሉ ደገምኩ። ብቸኞች ከመሆናችን አንጻር ልክ እንደ እብድ ሆነን ሳቀን። ያ ሰውዬ ምን አይነት ቀበሮ ነው? ግን አንተ ረድተኸዋል። በዚሁ ይጸናል ብለህ ታስባለህ? እንደሚጸና እናንተ በ100 እኔ በ200 ፔሶ እንወራረድ። የሚፈልጋለህ? የለም፣ የሚጸና ይመስለኛል። ሌሊቱን ሙሉ በሐሳብ ተውጭ አደርኩ። የመጀመሪያው ስምምነት ተስተካክሎ ነበረ። ስለ ሉሎቹ በሚያውቅበት ወቅት በጣም ስለሚደሰት እንደዚሁ ጥሩ ይሆናል። ሶስተኛውስ እንዴት ይሆን? መልካም፣ ከወደቡ አንድ ጀልባ እንድሰርቅ ቢፈቅድልኝ ያለኝን ማንኛውንም ነገር መልሼ አበረክትለታለሁ። በገንዘብ መደበቂያ ቱቤ ውስጥ ባለኝ ገንዘብ ጀልባ መግዛት እችላለሁ። ይህን ፈተና እንዴት እንደምቋቋመው እስኪ እናያለን። ያለ ቅጥ ድፍረት አበዛው ይሁን ከአነብ ይግባ። ከመጀመሪያዎቹ ሁለት ስምምነቶች በኋላ ሊቀጣኝ እንኳን አይችልም። ብቻ እስኪ እናያለን። እስከ ባራንኳላ ድረስ ልጠብቅ እችላለሁ። ግን ለምን? ትልቅ ከተማ ስለሆነም ትልቅ ወይኒ ቤት ስለሆነም ተጨማሪ ዘበኞችና ከፍተኛ የግንብ አጥሮች ይኖሩታል ማለት ነው። ተመልሼ ሄጄ ላሊና ዞሬማ ጋር መቀመጥ አለብኝ። ቶሎ አምልጬ ከህንዶቹ ጋር ለትንሽ ዓመታት እቀመጥና ከዛም በተራራው ላይ ከብቶች እያረቡ ወደሚኖሩት ጎሳዎች ሄጄ
ከቬንዙዌላውያን ጋር ግንኙነት ማድረግ አለብኝ። በማንኛውም ዘዴ ይህ የማምለጥ ቅዴ መሳካት አለበት። ሶስተኛውን ስምምነት በማሰላሰል ሌሊቱን ሙሉ አሳለፍኩ። በሚቀጥለው ቀን ነገሮች ተቀላጥፈው ተከናወኑ። በሶስት ሰዓት ወይኒ ቤቱ ዋና አዛዥ ቢሮ አንድ ሰው ይፈልጋል ብለው እኔን ሊጠሩኝ መጡ። ፖሊሱ ከቢሮ ውጭ ቆየ። ግራጫ ልብስና ግራጫ ከረባት ያሰረ እድሜው 60 ዓመት ከሚቃረብ አንድ ሰው ፊት ቆምኩ። ቡላ ቀለም ያለው የአሜሪካን ከብትረኞች የሚያደርጉት በጤ የሱፍ ባርኔጣ ጠረጴዛው ላይ ነበረ። የብር ግራጫ ሰማያዊ ቀለም ያለው አንድ ትልቅ ሉል ልክ በጌጣጌጥ ሳጥን ውስጥ ያስቀመጠ ይመስል ከራቫቱ ላይ ሰክቷል። ቀጭንና ድርቅ ያለ ቢሆንም ሰውየው ሽክ ያለ ነበረ። እንደምን አደርክ? ፈረንሳይኛ ትናገራለህ? አዎ፣ ቀደም ሲል በሊባኖስ ነበርኩ። የ100 ፔሶ ምንዛሪ መጠን ያላቸው የወርቅ መሐለቆች እንዳሉ ሰምቻለሁ። ፈልጋቸዋለሁ። ለእያንዳንዱ 500 ትወስዳለህ? አይሆንም፣ 650። ራሳሰተው አውርተዋል ጌታዬ። ለአንድ መሐለቅ ከፍተኛ ዋጋ 550 ነው። ስማ፣ ሁሉንም ጨርሰ ከወሰድካቸው ለአንተ ስል በ600 እሸጥልሃለሁኝ። አይሆንም፣ 550 ለማሳጠር ያህል በ580 ተስማማን። ሽያጩ ተከናወነ። የወይኔ አዛዡ በስፓኝ ቋንቋ ምን ተባባላችሁ? በስንት ተስማማችሁ? ሲል ጠየቀኝ። ጌታዬ፣ በ580 ነው የተስማማ ነው። ሽያጩ ከሰዓት በኋላ ሊከናወን ነው። ሰውየው ሄደ። የወይኔ አዛዡ ብድግ አለና፣ ጥሩ፣ የኔስ ድርሻ ስንት ነው? አለ። ከአንዱ ማለቅ 250። አየህ፣ አንተ ከጠየቅከው 2.5 እኔ ልሰጥ ነው። ፈገግ አለና፣ ሚናውስ እንዴት ነው? አለ። በቅድሚያ ለገንዘቡ ቆንሲሉ መምጣት አለበት። እሱ ሲሄድ ዛሬ ከሰዓት በኋላ ስለ ሁለተኛው ስምምነት እነግርሃለሁ። ሁለተኛ ስምምነት ስትል በርግጥ ከምር ነው? ቃል እገባልሃለሁ። እንደሱ ይሻላል። በስምንት ሰዓት ቆንሲሉና ሊባኖሳዊው እዚያው መጡ። ሊባኖሳዊው 20880 ፔሶ ሰጠኝ። ለወይኒ ቤቱ ዋና አዛዥ 8280 እና ለቆንሲሉ 12600 ሰጠው። 36ቱ ኒውዮርክ መሐለቆች መልሶ እንዲሰጠኝ በመግለጽ በአንድ ደረሰኝ ላይ ለአዛዡ ፈረምኩለት። እነሱ እንዲሄዱ ከገዳሙ እመምኔት ጋር ስላደረግኩት ግንኙነት ለአዛዡ ገለጽኩለት። ስንት ሌሎች አሉ? በአምስትና በ600 መካከል። ያቺ ሴት ሌባ ነች። ለአንተ መመለስ ይገባት ነበር፣ ወይም እዚህ መላክ፣ አለበለዚያም
ለፖሊስ ማስረከብ ነበረባት። ቆይ ግደለ አጋለጣታለሁ። አይሆንም አይሆንም። ይኸው በፈረንሳይኛ ከኔ የተጻፈ አንድ ደብዳቤ ይዘላት ሂድና ጠይቃት። ግን ስለ ደብዳቤው ከመግለጽ በፊት የአይርላንዷን ድንግል በመካከላችሁ እንድትገኝ ጠይቃት። ገባኝ ገባኝ ገባኝ። የፈረንሳይኛውን ደብዳቤ የአይርላንዷ ድንግል እያነበበች ለእናት መኖክሲዋ እንድትተረጉምላት ነው። በጣም ጥሩ። መሄዴ ነው። እንዴ ደብዳቤውን እስካዘጋጅ ቆይ እንጂ። ልክ ነህ ልክ ነህ። ያሰር መኪና አዘጋጅ፣ ሁለት ፖሊሶችም እፈልጋለሁ ብሎ ገርበብ ባለው መዝጊያ ጮኸ። ከወይኔ አዛዡ ጠረጴዛ ተቀመጥኩና በወይን ቤቱ የጽህፈት መሳሪያ የሚከተለውን ደብዳቤ ጻፍኩ። እግዚአብሔር ወደ ቤቱ ሲመራኝ በክርስቲያኖች ሕግ መሠረት ለስደተኛ ሰው ሁሉ እርዳታ ይሰጣሉ ብዬ በመገመትና የማላመልጥ መሆኔን ለማረጋገጥ የራሴው የሆነ አንድ ከረጢት ልዑል በመያዣ ስም ሰጥቼዎት ነበረ። አንድ ከንቱ ፍጡር የራሱን ግዴታ የተወጣ መስሎት ለፖሊስ ባደረገው ጥቆማ ወዲያውኑ በግቢው ውስጥ በፖሊሶች ተይዤ ለመታሰር በቃው። ይህን ጭካኔ ያፈለቀችው የተኮነነች ነፍስ በእርሶ ቤት ካሉት የእግዚአብሔር ልጆች አንዷ እንደማትሆን ተስፋ አደርጋለሁ። ይችን ጭካኔ ሞላባት ነፍስ ይቅርታ አድርጌላታለሁ ብዬ ብነግሮት መዋሸት ይሆናል። በተቃራኒው ይህን የመሰሉ አሰቃቂ ወንጀል ለመስራት የበቃው ፍጡር እንዲቀጣ ወደ እግዚአብሔር ጸልያለሁ። እርሶ ዘንድ በእምነት ያስቀመጥኳቸውን የከረጢት ልሎች ለወይኔ አዛዡ ቻዛሪዮ እንዲሰጡልኝ እጠይቃለሁ። በታማኝነት ወደ እኔ እንደሚያመጣልኝ ያውቃለሁ። ይህ ደብዳቤ እንደ ደረሰኝ ያገለግላል። የእርሶ ታማኝ። የገዳሙ ርቀት ከሳንታ ማርታ 5 ማይል ስለነበር መኪናው በአንድ ሰዓት ተኩል ተመለሰ። የወይኔ አዛዡ እኔ ዘንድ ላከ። እኛል ቁጥራቸው አንድ ጎደለ ካለ አጣራ። እሺ። አይ ሁሉም እዚህ ያሉ ይመስለኛል። እርግጠኛ ነህ? ምንም የጎደለ የለም? አይ እርግጠኛ ነኝ። እንዴት እንዳደረክ እስኪ ንገረኝ። ወደ ገዳሙ ስደርስ እናት መነኩሲቷ በግቢ ውስጥ ነበረች። ሁለቱ ፖሊሶች ከጎን እንዳሉ እንደዚህ አልኳት። እዚያ መጣኝን ከባድ ጉዳይ ምናልባት ሊገምቱ ይችላሉ። እርሶ ባሉበት ከአይርላንዷ ድንግል ጋር መነጋገር ፈልጌ ነበረ። ከዛስ ምን ሆነ? ደብዳቤህን ለእናት መነኩሲቷ በምታነብበት ወቅት ድንግሏ ትንዘበዘፈች። እናት መነኩሲቷ ምንም አላለች። አቀርቅራ እየተመለከተች የጠረጴዛዋን መሳቢያ ከፈተችና ሉሎቹ ምንም አልተነኩ፣ ከነ ከረጢቱ ይኸው። ይህን የመሰለ አሰቃቂ ወንጀል የፈጸመውን ሰው እግዚአብሔር ይቅር ይበለው። ለሄንሪ እንደምንጸልይለት ንገረው። ስለዚህ ሁኔታው ይሄ ብቻ ነበረ አለና የአዛዡ ፊት በፈገግታ በራ። ሉሎቹን መች እንሽጣቸው? ነገ ከወዴት እንደመጡ ልጠይቅ አልፈልግም። ነፍሰ ገዳይ መሆንህንም አውቃለሁ።
ግን በተጨማሪ ቃልህን መታከብር ሰው እንደሆንክ ደግሞ ተገንዝቤያለሁ። ያውልህ ይህን የአሳማ ስጋ፣ አንድ ጠርሙስ ወይን ጠጅና የፈረንሳይ ዳቦ ውሰድ። ከጓደኞች ጋር ይችን የትዝታ ቀን እንድታከብር እፈልጋለሁ። ባለ 2 ሊትር አንድ ጠርሙስ ኪያንቴ፣ 4 ፓውንድ የሚመዝን የአሳማ ስጋና 4 ረጃጅም የፈረንሳይ ዳቦዎች ይዤ ወደ ክፍላችን ተመለስኩ። አንድ ጠበቃ ብንገዛ ሊረዳን የሚችል ይመስለኛል። በሳቅ ፈነዳው። መስኪን ደደቦች ስለ ጠበቃ ጉዳይ ሳይቀር ሐሳብ ላይ ወድቆ ኖሯል። አላውቅም፣ ለማንኛውም ሰው አንድ ገንዘብ ከመስጠታችን በፊት አንዳንድ ምክር ማግኘትና ሁኔታውን ማጥናት ይኖርብናል። የሚሻለው ጠበቃው ሲያስፈታን ብቻ ብንከፍል ይሆናል አለ ክሎሲዮ። ጥሩ ሐሳብ ነው። በዚህ የሚስማማ አንድ ጠበቃ እንፈልጋለን ከማለት በስተቀር ሌላ አላልኩ። ትንሽ አፍረት ያዘኝ። በሚቀጥለው ቀን ሊባኖሳዩ ተመልሶ መጣ። በጣም የተዘበራረቀ ነው አለ። በመጀመሪያ ሉሎቹ እንደ መጠናቸው ቀለማቸውና ቅርጻቸው ክብም ሆኑ 4 ማዕዘን መመደብ አለብን። ሊባኖሳዊው ከሱ ጋር አንድ የተሻለ ልምድ ያለው ሌላ ገዢ ማምጣት ይኖርብኛል አለ። 4 ቀን ፈጀብን። 30,000 ፔሶ ከፈለ። ለቤልጅጉ ቆንሲል ሚስ የምሰጣቸው 2 ጥቁሮችና 1 ሐምራዊ ሉል መጨረሻ ላይ መልሼ ወሰድኩ። እነዛ 3 ሉሎች ብቻ ቢያንስ የ5,000 ፔሶ ዋጋ እንደነበራቸው ነገሩኝ። ግን አንዴ ወስጃቸዋለሁ። የቤልጅጉ ቆንሲል መቀበል ከባድ ሸክም ሆነበት። ግን 15,000 ፔሶ ሊያስቀምጥልኝ ተስማማ። ስለዚህ አሁን ከ7,000 ፔሶ በላይ በእኔ ይዞታ ይገኛል። ማድረግ የቀረኝ 3ኛውን ስምምነት መጀመር ብቻ ነበረ። አዛዥ፣ አሁን ከምታገኘው የበለጠ የሚያተርፍ 1 የንግድ ድርጅት ለመግዛት ምን ያህል ገንዘብ ያስፈልጋል? አንድ ጥሩ ንግድ በ45ና በ60,000 ፔሶ መካከል የሚገኝ ዋጋ ይጠይቀኛል። ታዲያ ለምን ንግድ አትጀምርም? ለግባሹ እንኳን በቂ ካፒታል እኮ የለኝም። ስም አዛዥ፣ 3ኛው ስምምነት ይሄ ነው። በእኔ ላይ ቁማር ልትጫወት አይደለም? አልጫወትም፣ እመነኝ። 27,000 ፔሶዎችን ትፈልጋለህ። በምትጠይቅበት ጊዜ ያንተው ናቸው። ተብሎ ማምለጥ የምችልበትን አመቻችልኝ። ስመ ፈረንሳዩ እንደማታምነኝ ያውቃለሁ። እርግጥ በፊት ልክ ነበርክ፣ ግን ከድህነት እንድላቀቅ ረድተኸኛል።
بيت لمغزات شي يالو ليجوچين ودقل تمرت بيت لك يالو اهون قدن يهني اني لزرف وينم ستقدل الفلقم سلزي بقطتا ادلون لانتو ستاهلو يالي يليل حابت بتاشك من ينكوان كزي ودا يمهدر قلي من نقر عينور عملت على بيت اسفاس لما لا درق لرقال كلم ستتن يمون برقا قتلس سوني عندي نالن قيني سلهوني تاو مجمري اسببت عزاج يمتاوك اتشو اسات ماجو تشالو هاو تاريا جلباوان شو تقول لين ودي بحاري ميهوت عين كنسو عند سول التاقيني لين تشلال على وقب اش يعني جلبا واقع سنتيونال قول اتشي بيسو لانتا هايشينا لحسا اتماجو سبات تشي بسات اتشو مني مسلال فرصهيو لاني عصرو شي بكينو عند نقر لراسا اسكر وزبي جيتو اللي جبر لينو يمتي هدو بچان نو اي ادلم تادا سنتناچو گوادنیو چه گال نگاگر ياستساسبو ملواوت دنگوی نبر كچفگگو فيتو بستجربا لبو سر يتدبقو كن استساسبو چه نبرو گبی وست ککلوسیو ناما چولوی گارتو حاییرو ننم نگلو سن بچا کنیگان نیدان لینالو یو تاچوون بنی اجل آیمت علاچو تلکی هون دستا ستن ینسون منت بگل تکمیل ملوت فسو مال مکرو کفتن یالا فی نتسل هونه بتنقاق امرات አለብኝ كن لقرتم ين يابال ربوچ منغر نبربن عند يدومينو قواتا فوك كرسن نقرسو ساعات اكبابي هونال وندمي بونا بي تتعراونا ستست كوس بونا امطالن يمنغراچو قدالني ሁኔታዎች የሚገኙት በዚህ ደረጃ ላይ ነው እንደምገምተው ጠፍቼ ለማምለጥ ሳይሳካልኝ አይቀርም ግን አዝናለሁ ለመሄድ ምን ይችላል እኛ ሶስታችን ብቻ ነን በና በኩል የማይቀረው ነገር ያው ከክሎሲዮና ማቹሬ ጋር መሄድ ነው ምክንያቱም ከቅኝ ግዛት አሰቃቂ ወይኒ ቤትም አብረን አመልጠናል ከእናንተ ውስጥ ይሄን የማይወድ ካለ ተናገሩ በቃ ሰማቸዋለሁ የለም አለ ብሪቱን በኔ በኩል ተገቢ መስለኛል ከቀኝ ግዛት አሰቃቂ ወይን ቤት አብራችሁ አምጣችኋል በተጨማሪ እኛ ኮሎምቢያ ውስጥ እንድንወርድ ባንጠይቅ ኖሮ ይሄድል ባልገጥማችሁ ነበረ ግን ሐሳባችንን ስለጠየቃችሁን ሁላችሁንም እናመሰግናለን እንዲሳካላችሁ በእግዚአብሔር ተስፋ አደርጋለሁ ተያዛችሁ ግን ያለ ጥርጥር ሞት ነው እናውቃለን ሲሉ ክሎሴውና ማቹሬ ባንድ ድምጽ ተስማሙ ፓፒዮ ደራሲ ሄነሪ ሽሪየ ትርጓሚ ጌታቸው ገብሬ ተራኪዎች ሽመልስ አብራ ጆሮና ባዩሻ ለማየው